ሰላም ጤና ይስጥልኝ እንደምን አድራችኋል ውድ ተመልካቾቻችን የአውሎ ሚዲያ ነው የሐምሌ 18 2012 ዓ.ም ተመልክ የአውሎ ማለዳ ዜና ነው ጀምሯል ከዜናዎቹ ጋር ሀገር ተክለ ብርሃን ነኝ ከአሜሪካ በኩል ድጋፍ ይቋረጣል የሚል ይፋዊ ነገር አልደረሰንም ብሏል ውጭ ጉዳይ ሚኒስቴር ከታላቁ ዳሴ ግድብ የመጀመሪያ ዙር የውሃ ሙሌት መጠናቀቅ በኋላ የአሜሪካው ፕሬዝዳንት ዶናልድ ትራምፕና አስተዳደር ኢትዮጵያ የሚደረጉ ድጋፎችን ያዝ የማድረግ ፍላጎት እንዳለው ከሰሞኑ ሲዘገብ ቆይቷል ፎሬን ፖሊሲ በተባለ መጽሔት ላይ በወጣው ጽሑፍ አሜሪካ ለኢትዮጵያ ተሰጠ የነበረውን ድጋፍ ታጤናለች ስለመባሉ ለጉዳዩ ቅርበት ያላቸው ምንጮች ጠቅሶ ገልጿል የኢትዮጵያ ውጭ ጉዳይ ሚኒስቴር በዚህ ጉዳይ ላይ የደረሰ ይፋዊ መረጃ አለመኖሩን አስታውቋል የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ትላንት ለሀገር ውስጥና ለውጭ ሀገራት መገናኛ ብዙሃን መግለጫ ሰጥቷል የታላቁ ህዳሴ ግድብ የመጀመሪያው የውሃ ሙሌትን በተመለከተ ከሰሞኑ አሜሪካ ለኢትዮጵያ ድጋፍ ላትሰጥ እንደምትችል እየተገለጸ ነው በሚል ለቀረበላቸው ጥያቄ ከአሜሪካ በኩል የድጋፍ እርዳታ ይቋረጣል የሚል ይፋዊ መረጃ እንደሌለ ገልጸው ኢትዮጵያ ከአሜሪካ ጋር ያላት መልካም ግንኙነት እንዲቀጥል ጥል እንደምትፈልግ ተናግሯል ኢትዮጵያ ከአሜሪካ ጋር ያላት መልካም ግንኙነት የአሜሪካ ህዝብ እንደሚረዳ ያስታወቁት አምባሳደር ዲና ከዋሽንግተን ጋር ያለን ግንኙነታችን እንዲበላሽ አንፈልግም የአሜሪካ ሐሳብ ፍላጎት ይሁን እንደሚሆን አልተጠራጠርም ብሏል ከህዳሴ ግድብ ጋር በተያዘ በቀጣይ ይደረጋል ስለተባለው ውይይት የተጠየቁት አምባሳደር ዲና ሙፍቲ ውይይቱ የአፍሪካ ህብረት በሚያወጣው መርሃ ግብር እንደሚካሄድ ገልጸው በቅርቡ ሊሆን እንደሚችልም ያስታውቋል የህዳሴ ግድብ የመጀመሪያው ዙር የውሃ ሙሌት በስኬት መጠናቀቅ የኢትዮጵያ የማድረግ አቅም ባለም አቀፍ ደረጃ እንዲታወቅና ተቀባይነት እንዲኖረው ያደረገ መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በመግለጫቸው ጠቅሷል። አምባሳደር ዲና ሙፍቲ የአፍሪካ ህብረት ሊቀመንበርና የቢሮ አባላት የአፍሪካን ጉዳይ በአፍሪካውን እንዲፈታ ላደረጉት ጥረት ኢትዮጵያ ምስጋና አቅርባለች ብሏል። ቃል አቀባዩ በኮሮና ቫይረስ ወረርሽኝ ምክንያት በውጭ ያሉ ዜጎች በፍላጎት እንዲ መለሱ ለማድረግ እየተሰራ መሆኑን ገልጸው ወደ ሀገር ቤት ከመጡ በኋላ ምቹ ሁኔታ እንዲኖር ጥረት እየተደረገ ነው ብሏል። እስካሁን ከቤሩት 656 ከአቡዳቢ 72 ከሳውዲ አረቢያ ከ3500 በላይ ከኩዌት 1023 እንዲሁም ከጎረቤት ሀገራት ከ24700 በላይ ዜጎች በድምሩ 30087 ዜጎች ወደ ሀገራቸው የተመለሱ ሲሆን በየመን ያለው ሁኔታ ግን አስቸጋሪ ነው ብሏል ኃላፊው። አርቲስት ሀጫሉ ሁንዴሳን ገድሏል ተብሎ የተጠረጠሩት ጥላሁን ያሚና አብዲ አልማየሁ ትናንት ፍርድ ቤት ቀርበዋል። በከሰዓት በኋላ በነበረው ችሎትም የአርቲስት ሀጫሉ ግድያን ተከትሎ በቡራዩና አዲስ አበባ በተፈጠረ አመጽና ውከት በደረሰ የሰውና የንብረት ጉዳት የተጠረጠሩ 8 ተጠርጣሪዎች ፍርድ ቤት ቀርበዋል። በጧቱ ችሎት በቀዳሚነት የቀረቡት ጥላሁን ያሚና አብዲ አልማየሁ ላይ መርማሪ ፖሊስ የሰራውን የምርመራ ስራ ይፋ አድርጓል። በዚህም የምስክር ቃል መቀበል ወንጀልን የተፈጸመበት ስፍራን በቴክኒክ ማስረጃ ማረጋገጡን ግብረ አብሮቻቸውን በቁጥጥር ስር አውሎ ምርመራ እየሰራ መሆኑን አርቲስት ሀጫሉ የተገደለበትን ሽጉጥ ከተጠርጣሪዎች ቤት ከተቀበረበት ጓሮ ማውጣቱንና በምርመራ ማረጋገጡን አስረድቷል። ከዚህ ባለፈም በተጠርጣሪዎች እጅ ላይ የተገኘ ስልካቸውን ወደ ብሔራዊ መረጃ ደህንነት መላኩን የአስከሬን ምርመራ ውጤት እየተጠባበቀ መሆኑን ገልጾ ድርጊቱ የታቀደ መሆኑን በምርመራ ማረጋገጡን ተናግሯል። ከተጠርጣሪዎች በስተጀርባ ያለውን በጥንቃቄ እየመረመረ መሆኑን በመጥቀስም ከኢትዮ ቴሌኮም ያገኘውን በስልካቸው የተላከ ሰፊ መልእክት እየተተነተነ መሆኑን አስረድቷል። ለተጨማሪ ምርመራም 14 ቀን ጠይቋል የተባለው ዜናው የኤፍፒሲ ነው። ጨፌ ኦሮሚያ 12ኛ መደበኛ 5ኛ አመት 5ኛ የስራ ዘመን ጉባኤን ዛሬና ነገ እንደሚካሄድ ተገልጿል። ጨፌ ኦሮሚያ 12ኛ መደበኛ 5ኛ አመት 5ኛ የስራ ዘመን ጉባኤን ሐምሌ 18 እና 19 እንደሚካሄድ ጨፌው አፈ ጉባኤ ወይዘሮ ሎሚ በዶ አስታውቁ። አፈ ጉባኤዋ በትናንትናው ዕለት በጋዜጠኞች በሰጡት መግለጫ ጨፌው በሁለት ቀን ውለው የ2012 ዓ.ም ተመረጠ የስራ አፈጻጸም እንደሚገመግምና የ2013 በጀት እንደሚያጸድቅ ማናገራቸው ሀገራቸውን ኤቢሲ ዘግቧል። በተጨማሪም የህግ ማርቀቅና በተጓደሉ አመራር ቦታ ሹመት ማጽደቅ ስራ እንደሚሰራም አብራርተዋል።
እንዲሁም ትላንትና በወጣው ኮሮና ቫይረስ የ24 ሰዓት ሪፖርት በኢትዮጵያ ተጨማሪ 760 ሰዎች በኮሮና ቫይረስ ሲያዙ 3 ሰዎች ደግሞ ለህልፈት ተዳርጓል። በኢትዮጵያ ባለፉት 24 ሰዓታት በ7264 ሰዎች ላይ በተደረገ ምርመራ 760 ሰዎች በኮሮና ቫይረስ መያዛቸውን ኤቢሲ የጤና ሚኒስቴር ጠቅሶ ዘግቧል። በኢትዮጵያ እስካሁን በቫይረሱ 12695 ሰዎች ሲያዙ 5785 ሰዎች ደግሞ ከቫይረሱ ማገገማቸውን ታውቋል። በትላንትናው ዕለት የተመዘገበውን ሞት ጨምሮ በኢትዮጵያ እስካሁን 200 ሰዎች በኮሮና ቫይረስ ህይወታቸው ማለፉን ታውቋል። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። በአፍሪካ ከአስር ሺህ የሚልቁ የጤና ሰራተኞች በኮሮና ቫይረስ ተጠቅተዋል። ጉዳዩን በተመለከተ የተጠናከሩ መረጃዎችን ባይኖሩም ከ14 የሰሃራ በታች ሀገራት ብቻ ሪፖርት ከተደረጉ የቫይረሱ ተጠቂዎች 5% ያህሉ የጤና ባለሙያዎች ናቸው። ከ14ቱ ሀገራት በአራቱ ደግሞ የ10% ተጠቂነት ድርሻ አላቸው ተብሏል። ዩናይትድ ስቴትስ እና ዩናይትድ ኪንግደም ሩሲያ ህዋ ላይ የጦር መሳሪያ ባህር ያለው ነገር ሞክራለች ሲሉ ወቅሰዋል። ሁለቱ ሀገራት መሳሪያው ህዋ ላይ ያሉ ሳተላይቶችን ለማውደም ጥቅም ላይ ሊውል ይችላል የሚል ስጋት ማንጣቸው። የአሜሪካ ሀገር ውስጥ ጉዳዮች መስሪያ ቤት ህዋ ላይ የታየው ጸረ ሳተላይት መሳሪያ አሳስቦኛል ብለዋል። የሩሲያ መከላከያ ሚኒስቴር ህዋ ላይ ያሉ የሩሲያ ንብረቶች ላይ ምርመራ የሚያካሂድ አዲስ ቴክኖሎጂ ጥቅም ላይ ሊያውል መሆኑን አስታውቆ ነበር። አሜሪካ ህዋ ላይ ይንቀሳቀሳል የተባለውን ሩሲያ ቴክኖሎጂ ላይ ጥርጣሬ ገብቶኛል ካለች ዘግየት ብትልም ዩናይትድ ኪንግደም ግን ቅሬታዋን ስታሰማ ለመጀመሪያ ጊዜ ነው። ዩናይትድ ኪንግደም ህዋ ዳይሬክተር ሃርቪ ስሚስ ሩሲያ ህዋ ላይ እያሳየችው ያለውን ባህሪ እንዳሰጋቸው አልሸሸጉም። ብዙዎቹ ህዋ ቀጣዩ የጦርነት ቀጠና እየሆነ መጥቷል ይላሉ። ይህም የሆነበት ምክንያት ምህዳሩ ለመረጃ መሰብሰቢያ፣ ለግንኙነት ምርመራ ቅድመ ማስጠንቀቂያ እየዋለ በመሆኑ ነው። ታዲያ አሜሪካና ሩሲያ የህዋ ጦርነት ሊጀምሩ ይሆን? ተመልካቾቻችን የዛሬ ሐምሌ 18 2012 ዓ.ም ያውሎ ማለዳ ዜናዎቻችን የነበሩ ዜናዎችን ወደ እናንተ ያደረስኩት ሀገር ተክለብርሃን ነበርኩኝ። ሰላም፣ መልካም ቀን።